ወዳይ ዘመዴ በሀገር ውስጥና በውጭ ሀገር ለምትኖሩ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ። አርማ የጋዜጠኝነትና የኪነ ጥበብ ስራ ኃላፊነቱ የተወሰነ የግል ማህበር ይህንን ልዩ የገና በዓል ዝግጅት ይዞላችሁ ቀርቧል። አሁን የምንገኘው ኢየሱስ ክርስቶስ በልጅነቱ ወቅት በስደት ለጥቂት ወራት የቆየበት የጣና ሐይቅ ዳርቻ ላይ ነው። እመቤታችን ቅድስት ድንግል ማርያም መቀመጧን አሻራው እዚህ ቦታ አለ። ይህ ቦታ ምስጢራዊ ቦታ ነው። ለዚህ ነው ድንጋይ ላይ ምንም ይሁን ምንም አሻራ መቀመጥ አይችልም። ነገር ግን ይሄ ትውልድ ያምን ዘንድ